طيب، زور الحديث، الحديث الثاني والثلاثون، خلاصة أخذ التنجم حديثنا. يقول: لا ضرر ولا ضرار، لا ضرر قدات اللام، ولا ضرار هم بلوم من دزيه مقدات يلام. عن أبي سعيد، يا سعيد أباتي بلا، وعن أبي سعيد سعد بن مالك بن سنان الخضري، سعد بن مالك بن سنان الخضري سمونه رضي الله عنه، من إلى أن رسول الله صلى الله عليه وسلم قال: يا الله مثني عليه الصلاة والسلام قالوا لا ضرر ولا ضرار، لا ضرر قداتي الدم، ولا ضرار ضرار من لم، ضرار من بالو، ضرر من بالو بدون قصد سيهون إلى عند سوا السبو بس سيهون سكر سيهون هنا مالتنا يزيهنتو على سبب من يبالا ضرر عصبه بس يهون دمه ضرار يبالا النميل كذي بفي تبرقت بزيه بضرر قد إلي يورانا تبزو حديث وتشعلو يا الله مزدني عليه الصلاة والسلام الله سبحانه وتعالى براسه لي ظلما حراما للقوال فلا تظالموا والسبب راسه لا تبدلوا بالقوال عنده عنده مقدات عيش جالب يه حديث تلك قاعدة يا زنو السم لا ضرر قدات يلمنا ولا ضرار هن بلو لما قداتم تنستو ما قدات يلمنا عندنا دعو لما واشتمنا قلتنم عند يادر قدنا يخلتن يو لما جمري عندما التناكرين لا ضرار ولا ضرار مالت قدات يلم قدات يلم عندما لتنو بلوا قلتنم قدات بميلو فسرو عند معنا أسجب تواجهه عندي تنو يا لغوة كوم يبالو عندي تيالنو كتبالة سوهم بلو لما قدات يا درقوا عيد الله نقرقن سوهم بلو بايهونم قداتو تكستا ይህንን ጉዳት ማቆም ይኖርበታል። አንድ ሰው ለምሳሌ አትክልት ቤት ውስጥ ያጠጣል፣ የውሃ እየፈሰሰ ሄዶ ጎረቤት ላይ ችግር ያመጣል። ሆን ብሎ እሱ ጎረቤት ለመረበሽ ወይም ለመጥበጥበጥ አይደለም ይህን ያደረገ። ይሁንና ግን ጎረቤትን አዛ ማድረጉን
ልክ ባወቀበት ሰዓት የመቆጠብ ግዴታ ይኖርበታል። ይሄ ጉዳት መንጭቷል። ጉዳቱ የተገኘው ግን ሆን ብሎ አድርጎት ነው ወይ ከተባለ አይደለም። ስለዚህ የዚህ አይነቱ የጉዳት አይነት ضرار ወይስ ضرر ባለ ضرار ነበር بدون قصد يهونون ያለ قصد يهونون መጀመሪያ ካልኳችሁ ተጠየ ضرر يحصل بدون قصد نعم خير ففاعله ما كان يدري بهذا الضرر الذي قد حصل وما كان يقصده فهو ضرر من غير قصد لمانيوم نشيخنا عثيمين كهونو ضرر ميلون يعني قصد ميلوت مضار ميلون ويمنم ضرار ميلون ቢቀስድን አላማ ሆኖ የሰራው እንደ ለመጉዳት ብሎ የተነሳው ዲራር ይባላል። ለመጉዳት ብሎ የተነሳው ዲራር ይባላል። ያለ አላማ ደግሞ የጎዳው ضرር ይባላል ነው የሚሉት። ይሄ ያለ አላማ ضرር ተከስቷል፣ ነገር ግን እሱ ለመጉዳት ብሎ አይደለም። እሱ ለመጉዳት ብሎ አይደለም መጀመሪያ ይገባው፣ ነገር ግን ጉዳቱ ተከሰተ። ዘህነቱ ضرር ይባላል። ضرار የሚባለው ሆን ብሎ ለመጉዳት ብሎ ያመጣው ጉዳቻ ነው። ይሄ ነው ተከለኛው። ولهذا جاءت بصيغه المفاعله مثال ያመጣሁላችሁ ሰውየው ዛፎች ያሉት ቤት ውስጥ ሁሉ ቀን ያጠጣል ይሄንን ዛፍ። ይሄ ውሃ ይሄደ ጎረቤት ላይ ግድግዳ ያበሰብስ ይሆናል፣ አሊያም የሚያጥበው የሚሸረሽረው የሆነ ሁኔታ ይኖረዋል፣ አሊያ ቤት ውስጥ ይገባል። እንደዚህ ያሉ ጉዳቶችን ያስከስታል እና እኔ አላማዬ እሱም መጉዳት አይደለም እያለ ሰውዬው መቀጠል ይኖርበታል። እኔ አላማዬ ማጠጣት እንጂ እሱም መጉዳት አይደለም። አላህ ቢያደርገውና የእሱም ቤት ከላይ በኩል ቢሆን እኔ ማጠጣቴን አላቆምም። ስለዚህ አላህ ሰብር ይስጠው እያለ ያጠጣው ከተባለ አይቻልም። በዚህ አይነት ቢቀጥልበት ይሄ ምንድነው የሚባለው? ዲራር ይባላል። ወደ ሆምብሎ ማጥቃት ውስጥ ይገባል ማለት ነው። መጀመሪያስ የነበረው ምን ነበር? ዲራር ጉዳት ነበረ። አሁን ደግሞ መጉዳትን አስቦ መጉዳት ይሆናል ማለት ነው። መጀመሪያ ጉዳት ነበር፣ አሁን ደግሞ ወደ መጉዳት እየሄደ ነው። ሆን ብሎ ወደ መጉዳት እየሄደ ነው ማለት ነው። خير ለማንኛውም የአላህ ተኛ عليه الصلاة والسلام لا ضرر ولا ضرار لا ضرر አላማው ለመጉዳት ብሎ ባይሆንም መጉዳት አይሆንም ብለዋል። አላማው ለመጉዳት ብሎ ባይሆንም መጉዳት አይሆንም። ولا ضرار ለጉዳም ብሎ መጉዳት አይቻልም። ይሄ በቀስድ የሆነው ነው። የመጀመሪያው ደግሞ بدون قصد የሆነው ነው ነው። እንግዲህ የዚህ አይነቱ ሁኔታ
በضرر ሁኔታ ላይ ብዙ አይነት ነገሮች ይገባሉ። ንግድ ላይ አለ፣ ግዢ ላይ አለ፣ ውል ላይ የተለያዩ ውሎች እና ራህንን የመሰሉ እቃ አስይዞ መቀበልን የመሰለ ኒካህ ላይ የመሰለ መጨረሻ ሰውየው ሲሞት ወሲያ ላይ የመሰለ በእነዚህ አይነት ቦታዎች ላይ አብሶ ሙአመላ ወሲያ በጣም ضرر የሚባለው ነገር ተንሰራፍቶ ነው የምናገኘው። ማንኛውም ضرر ወይም الضرار በአንድ ሰው ላይ ከተገኘ ያንን ضرر ያስገኘውን ሰው ያንን ضررን እንዲያቆም ማድረግ ግዴታ ነው። ጉዳቱን እንዲያቆም ማድረግ ግዴታ ነው። ضرار የፈለገውን ሰው ደግሞ ለመግዳት ብሎ አላማ አድርጎ የተነሳውን ሰው ደግሞ እጣት መስጠት ግድ ነው ማለት ነው። በጃሂልያ ጊዜ ሴቶችን መፍታት በተመለከተ አንድ ሰው ይፈታታል። ከዛ በኋላ እቺ ሴት ልክ ዒዳ ነበራቸው በጃሂልያም ጊዜና ዒዳዋ ሊያልቅ ሲል መለስኩሽ ይላታል። ከዛ አብራጀ ኖረች ይያለ ከእንደገና ይፈታታል። ፈታሁሽ ይላትና ልክ ዒዳዋ ተንገላታት። እንግዲህ ዒዳ ያለቀ በቃ ሌላ ሰው አግብቼ ኖራለሁ ስትል ልክ ዒዳዋ ሊያልቅ ሲል መለስኩሽ ይላት። አሁንም መለስኩኝ ካለ በኋላ ፈታሁሽ ይላት። ልክ ዒዳዋ ሊያልቅ ሲል መለስኩሽ ይላት። በዚህ አይነት ፈታሁኝ መለስኩኝ ፈታሁኝ መለስኩኝ እያለ ስንት አመት ያሰቃያት ተፈለገ ማለት። ለምንድነው የጃሂልያ ዘመን ላይ ፍቺ እስከ የምርጫ ፍቺ ሁለት ብቻ ነው፣ ሶስተኛ ከመጣ ሁለተኛ የማይመለስበት ሁኔታ ይፈጠራል የሚል ነገር የለም። ሰውየው ብዙ ሺህ ጊዜ እንኳን ቢፈታ ምንም ችግር የለውም። በጃሂልያው ጊዜ እየፈታ መመለስ መብቱ ነበር ማለት ነው። ዒዳዋ እስከሚያልቅ ድረስ ይጠብቅና ራጃዕቱ እያለ ተመልሻለሁ መልሼሻለሁ ይላል። እዛ ከእንደገና ያሰቃያታል። አላህ ተዓላ ይህንን ኢድራር ሆን ብሎ ለመጉዳት የሚደረግ አይነት ሁኔታ ቁርአን ላይ ለመመለስ የቁርአን አያ ወርዶ። ስለዚህም አንድ ሰው በዚህ አይነት በድሩ አይነት ቢሄድ ትልቅ የሆነ ሐራም ውስጥ ይወድቅ፣ ቁርአንን ይኻልፍ። ሆን ብሎ በዚህ አይነት እንኳን የተሰጠውን የሆነን ሁኔታ እንኳን ለምሳሌ አንድ ሰው በሶስት መፍታት ይችላል። ይህ ብሎ ማለት ኑሮ ከጀመረበት ጊዜ ጀምሮ ፈታሁሽ ሊል ይችላል። በሶስት ሐይድ ዒዳዋን የሚጨርስ ሴት ከሆነች ሐይድ የምታይ አይነት ነገር ከሆነች ይህንን ፈታሁሽ ካለበት ጊዜ ጀምሮ ዒዳዋን መቁጠር ትጀምራለች ማለት ነው። ዒዳዋን እየቆጠረች ባለችበት ጊዜ በንግግርም ይሁን በተግባር መመለስ ይችላል። እሷን በንግግር የሚባለው መልሼሻለሁ የሚል ነው። በተግባር የሚባለው ደግሞ እሷን አቅፎ መተኛት ነው። በዚህ አይነት መመለሱ ሊታወቅ ይችላል። ነገር ግን ይህንን መመለሱን የሚያደርገው ለጉዳት ከሆነ ولا تضاروهن لتضيقوا عليهن እነሱ ላይ ለማጥበብ ብላችሁ እነሱን ጉዳት አትፈጽሙባቸው። እቺን ሶስቷንም እንኳን ቢሆን ምን ሊያረጋት ነው?
መጀመሪያ ፈታሁሽ ካለ በኋላ ሶስት ሐይድ እስከምታይበት ጊዜ ድረስ በዒዳ መቆየቱ አይቀርማል። ልክ በዒዳ እየቆየች ትሄድና መጨረሻው አካባቢ ዒዳዋ ሊያልቅ ሲል መልሼሻለሁ ይላል። ከዛ ከእንደገና መልሼሻለሁ ካለ በኋላ ከእንደገና ደግሞ ፈትቼሻለሁ ይላል። አሁንም ሶስት ሐይድ ምን ልታረግ ነው? እቺ ሴት ዒዳ ልትቆጥር ነው ማለት ነው። በዚህ አይነት ካጉላላት በኋላ አሁን መልሼሻለሁ ይላል። ሰውየው ያለው ቻንስ በእርግጥ ከአሁን በኋላ አንድ ነው። ከዚች ከአንድ ውጪ ምንም ነገር የለውም እና ያችኑ ይዞ ነው መቆየት የሚኖርበት ማለት ነው። ከአሁን በኋላ ፈታውሽ የሚል ስባሪ ቃል ቢወጣው ወደዚህ ሴት ሁለተኛ አይደገምም፣ መመለስ አይችልም። ሌላ ሰው አግብታ ከዛ ሰው ጋር ግንኙነት ፈጽማ ያ ሰው ፈቷት እንደዚህ ነው የምትዞረው ማለት ነው ወደሱ። አልሙሂም እዚህ ላይ ዋና ሊጠቀስ የተፈለገው ነገር ጠላቅም ላይ ቢሆን ፍችም ላይ ቢሆን ሆን ብሎ አንድ ሰው ጉዳትን ለማድረስ ሸሪዓው ፈቅዶልኛል ፍችን በሚል ፍችን የጉዳት መሳሪያ አድርጎ መያዝ አይቻልም። እንዲሁም ደግሞ አንድ ሴት ስታገባ ልጆች ወልዳ ከሆነ ከዚህ በፊት ከነበረው ባሏ ለእሷ አሳድጊ ተብሎ የተሰጣት ልጆች ወደ ባል እንደሚመለሱ ሐቂቃ ነው። ለምን? አዲሱ የሰውየዋ ባለቤት የዚች የሴትየው ባለቤት እነዚህን ልጆች ይጎዳል የሚል ሐሳብ ስላለ ማለት። ነገር ግን ይሄ በሚታመንበት ሁኔታ እሷ ልጆቿን በእንክብካቤ ማሳደግ የምትችልበት ሁኔታ ላይ ሆኖ ይሄ ሰው እንዳታገቢ ይላል። ካገባሽ እኔ ልጆችሽን ወስዳለሁ፣ ሸሪዓ ያበቃልኛል አይነት ነገር ቢናገር አያበቃለትም። እሱ የፈለገው ምንድነው? እሷ እንዳታገባ ضرر ብቻ ስለሆነ ሸሪዓው አያበቃለትም። ለሱ እሷ አግብታ ልጆቿንም እዛኛው ቤት እያሳደገች መኖር ትችላለች። لا ضرر ولا ضرار የሚለው እዚህ ውስጥ ነው። አንድ ሰው ልጅ አለችው፣ ልጁ ሁሉ ጊዜ ለኒካህ ትጠየቃለች። እሱ ደግሞ ትምህርት ትማሪያለሽ እያለ አቅቦ ይዛል። وهذا يعد من الضرار لا ضرر ولا ضرار አይቻልም፣ حرام ይጠየቃል። ታቃፊ ለምን? አንድ ሰው በዚህ አይነት ሁኔታ የማቀብ ሁኔታ ለሱ አይደለም፣ ይህንም ማድረግ አይችልም። እና ማለት ሁሉም ሐቁን ሊያውቅ ይገባል። እሺ፣ ሌላው አንድ ሰው ሊሞት ነው። ከሞተ በኋላ ሁለት ሴት ልጆች ብቻ ነው ያሉት። ከዛ ውጪ የሟች ያጎት ልጅ አለ። እነዚህ ሁለት ሴት ልጆች ከገንዘቡ የሚያገኙት ሱሉሳን የሚባል ሱሉሳን ማለት የገንዘቡ ሁለት ሶስተኛ ነው። አሁን የገንዘቡ ሁለት ሶስተኛ ሲነሳ ከገንዘቡ የቀረው ስንት ነው? አንድ ሶስተኛ። አንድ ሶስተኛውን ያጎት ልጅ መውሰዱ አይቀርም።
አሲብ በሚባል የሁክም አይነት። አሁን እንግዲህ እሱ ሲያስበው የገንዘቡን አንድ ሶስተኛ ያጎት ልጅ ሊወስድ ነው ፈራይዱን ከዚሁ እኔ በሞት ብሎ አስቦታል። ይህማ ከሆነ ይሄ ሰው ከሚወስደው አንድ ሶስተኛው ሬት አባቱ አለና እሱን ለመጉዳት ብሎ ሰደቃ አደረገ። አንድ ሶስተኛ ገንዘቡን ሰደቃ አደረገ። የዛን ሰው ሀቅ ማለት አይቻልም። ላ ضرر ولا ضرار እሱ ከሞተበት በኋላ ነው ሁክሙ የሚታየው። አይቻልም፣ ውድቅ ነው የሚሆነው። የመሳሰለ የዚህ አይነት ሁክሞች ይኖራሉ። ወይም ደግሞ ወራሾቹ እንዲጎዱ በማለት ከገንዘቡ አንድ ሁለተኛን ወስያ አደረገ። እኔ ከሞትኩኝ አንድ ሁለተኛ ገንዘቤ ለዚህ ሁን ብሎ ለኸይር ቦታ አደረገ። ለመስጊድ ይበል፣ ትልቁ የኸይር ቦታ መስጊድ ነውና ለመስጊድ ብሎ ወስያ አደረገ። አላህ ወስያን የፈቀደው በአንድ ሶስተኛ ነው። አንድ ሶስተኛና ከአንድ ሶስተኛ በታች ባለ ነው እንጂ ከገንዘብህ ላይ አንድ ሶስተኛ ወይም ከአንድ ሶስተኛ በታች ባለ ነው እንጂ ከዛ በላይ አንድ ሁለተኛ እንደዚህ ሙሉ ወስያ ማድረግ ሐራም ነው፣ አይቻል። ስለዚህ አንድ ሶስተኛውን ያክል ለመስጊድ ይሰጠለትና ከአንድ ሶስተኛ በላይ ያለው እስቲ ለምሳሌ እንደው እንዳልነው አንድ ሁለተኛ ቢሆን የአንድ የገንዘቡን አንድ ሁለተኛ ለመስጊድ ብሎ ነበር። የገንዘቡን አንድ ሁለተኛ ለመስጊድ አለ። በትንሹ ስድስት እናደርገውና የገንዘቡ መጠን ስድስት ነው እንበል። ስድስት ስድስት ሺህ ሊወክል ይችላል፣ ስድስት ስድስት ሚሊዮን ሊወክል ይችላል። ስድስት እናድርገውና እሱ አንድ ሁለተኛ ብሎ ሲል ስንት ማለት ነው? ሶስት ማለት ነው። እኛ ታዲያ አንድ ሶስተኛ ነው መሰጠት ያለበት ብለን ለመስጊድ ስንት ነው የምንሰጠው? ሁለት። አንድ ሶስተኛ ሁለት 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 ሺህ ሊሆን ሁለት እንደዚህ ያንን አንስተን ለመስጊድ እንሰጠና እሱ በዙልም የተላለፈበትን ያንን ደግሞ ለማን ነው የሚደረገው? ለወራሾች በፈራኢድ ህግ መሰረት ይከፈላል። አልሙሂም ይህ ሐዲስ በሰነዱ ላይ አንዳንድ ድክመቶች አሉ። ነገር ግን ሐዲሱ ይጠናከራል ሌላም መንገዶች ስላሉት ሐዲሱ ዑለማዎቹ እንደሚሉት يعتبر قاعده من قواعد الشريعه كشريعه قواعد توس تلك قاعده تدرجو يميوسد كلك حديثنا عند نجر دمو منجدو بتتناكر قطر تنكاريون يجمر يهدال لا تخاصم بواحد اهل بيت فضعيفان يغلبان قويا ولا عند هنا بيسمولو لمكراكر اتنسا ሁለት ደካማዎች አንድን ተጋራ ይረታሉና የሚል ስላለ ይሄ ሸሪዓ ይሄ የሸሪዓ ቀዋኢድ ዙ የመጣው ይሄ ሐዲስ ብዙ ጥሩቆች የተወራበት ብዙ መንገዶች ስላሉት እነዛ መንገዶች እርስ በራስ ተጠናክረው ሐዲሱን ሐሰን ያደርጉታል፣ መልካም ያደርጉታል ማለት ነው። በሰነድ ደረጃ በመትን ደረጃ እንኳን ምንም ዓይብ የለበትም፣ በሰነድ ደረጃ አንከራ ያደርጉታል። هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه اجمعين.